ሰላም ጓደኞቼ ዛሬ በዚህ ቪዲዮ ይሄን የመሰለ አይስክሬም ያለ አይስክሬም ማሽን በሁለት ነገር ብቻ እንዴት እንደምንሰራ እናያለን። እኔ ሰላም ይልቃል እባላለሁ። እርሶ ዛሬ ሲመጡ የመጀመሪያው ከሆነ ሰብስክራይብ በማለት ቤተኛ እንሁን። ወደ አሰራሩ ስንገባ የሚያስፈልጉን ኮንደንስድ ሚልክ፣ ዊፒንግ ክሬም፣ የእጅ መምቻ ማሽን እና ስትሮበሪ ናቸው። አንድ ኩባያ ዊፒንግ ክሬም ጎድጓዳ ሳህናችን ውስጥ በመጨመር እንጀምራለን። በማስቀጠልም አንድ ኩባያ ኮንደንስድ ሚልክ እንጨምራለን። ኮንደንስድ ሚልክ ማግኘት የማትችሉ ከሆነ እንዴት እንደሚሰራና ከምን እንደሚዘጋጅ የሚያሳይ ቪዲዮ አለኝ፣ ሄዳችሁ እሱን ተመልከቱ። አሁን እዚህ ጋር ኮንደንስድ ሚልካችንን እና ዊፒንግ ክሬማችንን መምታት እንጀምራለን። በጣም ብዙ ግን ከመታ ነው እዚህ ጋር ዊፒንግ ክሬማችን ወደ ቅቤነት ይቀየርብናል። ስለዚህ እያየነው ለተወሰነ ደቂቃ እንመተዋለን። እኛ እዚህ ጋር እንዲያመጣልን የምንፈልገው ክሪም ቴክስቸር እንዲኖረው ነው የምንፈልገው እና ያ ቴክስቸር እስከሚመጣልን ድረስ ለ2-3 ደቂቃ በሃይ ስፒድ እንመተዋለን። በዛሬው ቪዲዮ ላይ ስትሮበሪ አይስክሬም ይዤላችሁ የመጣሁበት ምክንያት አሁን እኔ ባለሁበት አካባቢ ሲዝኑ ስፕሪንግ ነው። ስፕሪንግ ደግሞ በብዛት ስትሮበሪ የሚመረትበት ወቅት ስለሆነ ነው። በሌሎች ቪዲዮዎቼ ደግሞ እንዴት አድርገን ሌሎች ፍሌቨሮችን እንደምንሰራ ይዤላችሁ መጣለሁ። በቃ አሁን በቅቶታል ማለት ነው። የምንመታው እዚህ ደረጃ እስኪደርስ ነው። በማስቀጠል 3/4 ኩባያ ስትሮበሪ እንጨምራለን። እኔ እዚህ ጋር ስትሮበሪን የፈጨሁት በጁስ መምቻ ማሽን ነው። የጁስ መምቻ ማሽን ከሌላችሁ በቲማቲም መሰልሰያ መሰልሰል ትችላላችሁ። በተጨማሪም ደግሞ 3/4 ኩባያ ያደረግነውን 1 ኩባያ በማድረግ ቅድም ስንጨምር 1 ኩባያ የጨመርነውን ኮንደንስድ ሚልክ ግማሽ ኩባያ በማድረግ የበለጠ በጣም የስትሮበሪውን ጣዕም ማግኘት ትችላላችሁ። እንዲሁም ደግሞ ፒንክ ቀለም መጨመር ትችላላችሁ። በጣም ቦግ ያለ ከለር እንዲሆንላችሁ የምትፈልጉ፣ ደማቅ ከለር እንዲሆንላችሁ የምትፈልጉ ከሆነ በማማሰያችን እያገላበጥን ካዋሃድ ነው በኋላ በደንብ እንዲቀላቀልልን በእጅ መምቻ ማሽናችን እናዋህደዋለን። ይሄ አይስክሬም አሰራር በጣም ቀላል ነው። ብትፈልጉ ግብዣ ሲኖርባችሁ ለግብዣችሁ፣ ልደት ሲኖርባችሁ ለልደት፣ እንዲሁም ደግሞ ከምግብ በኋላ እንደ ዲዘርት ለራሳችሁ ሰርታችሁ ብትመገቡት፣ ለልጆቻችሁ በሙቀት ሰዓት ብታደርጉት በጣም የሚጥም ጤናማ እንዲሁም ደግሞ ቀላል የሆነ አሰራር ነው። ደግሞ ሁላችሁም በየቤታችሁ ስሩት፣ ሞክሩት። አሁን አቀላቅለን ጨርሰናል። ከለሩ የሚያምር ቆንጆ ክሪም ሆኖልናል። አሁን ደግሞ ፍሪዘር ሴፍ በሆነ ፕላስቲክ ሳህን በሚከደን ፕላስቲክ ሳህን ውስጥ እናደርገዋለን። እንዲሁም ደግሞ በባትራ ውስጥ ማድረግ ትችላላችሁ። እነዚህ የብረት ባትራዎች ውስጥ እነሱ ውስጥ ማድረግ ትችላላችሁ። ጠርሙስ ከሆነ ግን ስለሚሰበር ፍሪጅ ውስጥ ዲፕ ፍሪጅ ውስጥ ሲቆይ ስለሚሰበር በዛ ባታደርጉት መልካም ነው። አሁን ክሪማችንን ከስትሮበሪያችን ጋር አቀላቅለን የሚያምር ፒንክ ክሪም አግኝተናል። የሚቀጥለው ነገር ደግሞ የሚሆነው አየሩን ከውስጡ በማውጣት ወደ ፍሪጅ መክተት ነው። አይስክሬማችን እንደ ፍሪጃችን ኃይል ከ4 እስከ 6 ሰዓት ባለው ጊዜ ውስጥ ይደርሳል። እኔ እዚህ ጋር የምታዩኝ በነጋታው ነው። በጣም የሚያምር አያችሁት እንዴት እንደሚያምር። በጣም የሚያምር ቆንጆ አይስክሬም አግኝተናል። እዚህ ጋር ስኩፓችን ሊያስቸግረን ስለሚችል ውሃ ውስጥ እየነከረን
ስኩፓችንን እየነከርን ስኩፕ ማድረግ ነው ያለብን። ከዚህ በኋላ የሚቀረው ነገር ምንድነው? መመገብ ብቻ። ምንፈልግ በኮን የምንፈልግ ደግሞ በካፕ አድርገን መመገብ። ዋው በጣም ቆንጆ ነው። ትወዱታላችሁ። ሞክሩት። ቀላል ነው። አይስክሬም ማሽን አይፈልግም። በእጅ መምቻ ብቻ በሁለት ነገር የተሰራ አይስክሬም ነው። በጣም የሚጣፍጥ ነው። አይስክሬም ቤትን የሚያስንቅ ነው። በዛ ላይ ደግሞ በጣም በርካሽ ዋጋ ነው የሰራ ነው። ስለዚህ አዋጭ ነው ማለት ነው። ሰርታችሁ ተመገቡ። በጣም በጣም ትወዱታላችሁ። ሞክሩት። ሰብስክራይብ፣ ኮመንት ማድረግ አትርሱ። እንዲሁም ደግሞ ኖቲፊኬሽን ቤሏንም ኦን አድርጉ። በሌላ ቪዲዮ እስክንገናኝ ቸርን ሰንብት። ቻው